የተከበራችሁ ምእመናን፣ አላህ ስብሓነሁ ወተዓላ ምስጋና ይገባው። ሐጅን ከአምስቱ የእስልምና መሰረቶች መካከል አንዱ አድርጎ በሰው ልጆች ላይ ፈርድ ግዴታ ያደረገ አምላክ አላህ ስብሓነሁ ወተዓላ ሐጅን በሰው ልጆች ላይ ዋጅብ ያደረገው አንድ ጊዜ በአንድ በተወሰነ ቦታ ላይ ወደ አንድ አቅጣጫ አንድ ተግባር ሰዎች እንዲፈጽሙ ያደረጋቸው እዛ ሲሄዱ ከወንጀሎቻቸው በሙሉ ነጽቶ ጸድቶ ከየውም ወለደትሁም ኡመሃቱሁም ልክ ከእናቶቻቸው ማህፀን እንደወጡ ንጹህ ነው የሚሆኑት ከወንጀል። ይህ የአላህ ስብሓነሁ ወተዓላ ሐጅ የሚደረገው ቤት ረዥም እድሜ ያለው ታሪክ ጸሐፍትና ተናጋሪዎች እድሜው መናገር ያልቻሉት ላኪን አላህ ስብሓነሁ ወተዓላ በቁርአን የጥንት ቤት የመጀመሪያ በምድር ላይ ያለ የአምልኮት ቤት መሆኑን አላህ በቁርአን ኢነ አወለ በይት ውዲዐ ሊናስ ይለናል። አወለ ቤት ሊናስ ሊያዕቡዱ ላህ ዐዘ ወጀለ ፊህ ወየቅሱዱሁ ቢዒባደቲላህ በአላህ ዒባዳ ፊታቸውን የሚያዞሩት የሚያስቡት ወደ እሱ የሚጓዙት ቤት ብቸኛ የመጀመሪያ ቤት በይቱላህ ልሐራም። መን በና ማን የገነባው? አንዳንድ ነገሮች ላይ መላኢካዎች ናቸው መጀመሪያ የገነቡት። አደም ነው የምልም አለ። ምናልባት ብዙ ሰው የሐጅ ስርዓቱ ጥሪው ከኢብራሂም ጋር የተያያዘ ስለሆነና በቁርአንም በቀጥታ ስራ ብሎ አላህ ያዘዘው እሱ ስለሆነ ጀማሪ መስለው ሊታየው ይችላል። ላ አላህ ኢብራሂም ሲያዘው ግንባታውን ሲጀምር እንዲህ ብሎ አላህ ይገልጸዋል ስራው ወኢዝ የርፈዑ ኢብራሂሙ ልቀዋዒደ ሚነል በይት ኢብራሂም የቤቱን መሰረተ ግንባታ ከፍ ሲያደርገው ይለዋል። ሲጀምረው አላለም፣ መሰረቱን ሲያስቀምጠው አላለም። ከሱ በፊት መሰረት ነበረው ይላሉ ዕለሞች። አደም ሐጅ አድርጎ አንዴ ሲመለስ መላኢካዎች መንገድ ላይ ያገኙታል። ኬት ነው የምትመጣው ስሉት የአላህን ቤት ጎብኝቼ ሐጅ አድርጌ መላኢካዎች ከአንተ ቀድሞ ሐጅ አድርጎታል አሉት። ይህም ቤት ከኢብራሂም በፊትም በርካታ ነቢያቶች ሐጅ አድርጓል። ከሱ በኋላም እስከ ነቢያችን ዓለይሂ ሰላቱ ወሰላም ያሉ ነቢያቶች ሐጅ አድርገዋል። ቀዲም የጥንት ቤት ነው። በታሪክ ውስጥ ምናልባት ሁድና ሳሌሕ ብቻ ናቸው ያላደረጉት የምላል። ነቢዩ ዓለይሂ ሰላቱ ወሰላም ለሐጅ ጉዞ በሚጓዙበት አንድ ቁልቁለት ሲወርዱ ይህ ኮረብታ ምንድን ነው ብሎ ጠየቋቸው። እንዲህ የሚባል መስሏቸው ከአኒ አንቡሩ ኢላ ሙሳ አሉ። ታሪኩን አላህ ነግሯቸው ስለነበር ዛሬ እዚህ ቁሜ ሙሳን ልክን በዛሬ በእውን እንደማየው ነው እያየሁት ያለሁት አሉ። ሙሳ እዚህ ቦታ መጥቶ ሐጅ አድርጎ እጁን ወደ ሰማይ አንስቶ በአይኑም ወደ ላይ አንጋጦ አላህ ስለምነው ነበር እዚህ ቦታ ላይ ሆኖ። ሌሎችም ነቢያቶች ሐጅ ያደርጉ ነበር። ይህ ቤት ማለት ነው የዛሬ ቤት አይደለም። አላህ በቁርአን በይቱል ዐቲቅ ጣዒኑ ፊል ቂደም እንጂ የጥንት ቤት ማለት ነው። ዐቲቅ ማለት ነው። ይህም ቤት ኢብራሂም መሰረቱን ከነበረበት ነው ያነሳው ያሉት ከዚህ አንጻር ነው። ሌላ ደሊልም ኢብራሂም ዓለይሂ ሰላም ወደዚህ ቤት በሚመጣበት ሰዓት ሁለተኛ ሚስቱን ሀጀርን ልጅ ስለወለደች የተፈጠሩ አንዳንድ አዳቶች አሉ። ዋናው ጉዳይ ቀጥሎ የሚመጣው ዓላማን ለማሳካትን ጭምር ስለነበር ሕፃን ልጅን ከእናቱ ጋር ይዞ ከሻም ከሱሪያ ተነስቶ እዚህ በረሃ ላይ ይመጣል። እዚያ አምጥቶ ያስቀምጣቸዋል። የተወሰነ ጊዜ የሚበሉት ምግብ አላቸው። የተወሰነ ጊዜ የሚጠጡት ውሃም ነበራቸው። ምንም አይነት ህይወት የለም እዛ ቦታ ላይ በረሃ ነው። የሚበቅልበት ነገርም የለም። አሁንም በመከራ ነው በውሃ ነው የሚያበቁ ያሉት እንጂ የሚበቅልበት የለም። ሄዳችሁ ያያችሁ ሰዎች አይታችኋል። ያልሄዳችሁ ሄዳችሁ ታያላችሁ። አላህ ይወፈቃችሁ። እዛ ዞር በላ ስታይ ምንም የለም። ኢብራሂም በሉ ማሰላማ ብሏቸው ፊቱን አዞሮ ሲሄድ ተከተለችውና ያው ኢብራሂም ምንም አይነት የሰው ዘር በሌለበት የሚበላ የሚጠጣ በሌለበት እዚህ ቦታ ላይ እንዴት ትተን ትሄዳለህ? ዝም አላት። ፊቱንም አላዞረም፣ ቆሟል። ሁለተኛ ሶስተኛ ደገመች። መጨረሻ ላይ ራሷ ምን አለች? አላሁ አመረከ ቢሃዳ እንብሩ ኢላ ስድቅ ሃዚህ መርአ ምን ያክል በአላህ ላይ እምነት ኢማን ተወኩል እንዳላት ምን ያክል ጀግና እንደሆነች ማንም ላይ እንደማትጠለጠል ያሳየች እናት ነች። ሀጀር ተምሳሌት የምትሆን እናት ነች። አላህ ነው ወይ በዚህ ተግባር ያዘዘ አለችው። قال لها نعم አዎን አላት። قالت اذا لا يضيعنا እንዲያማ ከሆነ አይጥለንም አለች።
አይተወንም። አላህ አዘዞ በአላህ ትእዛዝ እዚህ ምድረ በዳ ላይ አምጥተህን አላህ አይጥለንም አለች። ኢብራሂም ተሰማው። ከእይታቸው ልክ እንደተሰወረ ፊቱን ወደ አላህ አዙሮ አላህን እንዲህ ስል ተማጸነው። ረበና ኢኒ አስከንቱ ምን ዙርየቲ ቢዋድን ገይሪ ዚ ዘርዕን ዕንደ በይቲከ አልሙሐረም። አምላኬ ሆይ የአካሌ ቁራጭ የሆኑ ቤተሰቦቼን ምንም አይነት እርሻ እህል ተክል በማይበቅልበት ምንም አይነት ውሃ በማይመነጭበት ምድረ በዳ ላይ አስቀምጫቸዋለሁኝ፣ አኑሬያቸዋለሁኝ። የት? ዕንደ በይቲከ አልሙሐረም፣ ጥብቅ በሆነው በተከበረው የላቀ ደረጃ ባለው ቤት ያጠገብ። ቤት እኮ የለም በዛ ቦታ ላይ የሚታይ ነገር፣ መሰረቱን አሸዋ አፈር ለብሰዋል። ሀዛ አላህ ስብሓነሁ ወተዓላ ነግሮት ኢብራሂም። ማን ሀደፍ አላማው ምንድን ነው? ረበና ሊዩቂሙ ሰላ ሰላትን እንዲያቆሙ። አምሩ ሰላት አምሩን ጀለል አምሩን ዓዚም ላ የንበጊ ተሃውኑ ፊ። ሰላት የሚቀልልበት አቅልለን የምናየው ጉዳይ አይደለም። ረበና ሊዩቂሙ ሰላ الصلاة صلة بين العبد وبين ربه الله أنا باريان من يأكلين عبادة صلاة الصلاة تدقون قرنوا صلاة من أمانت أول ما يسأل عنه العبد يوم القيامة أن باري الله في مجمرة من تيكب الصلاة إبراهيم كم يتسمو تليجت وزاة مسكين الناتن النا مسكين سال لجنا سكبتوا يرم ترامة من النو ربنا ليقيم الصلاة صلاة اللي يسجل فاجعل أفئدة من الناس تهوي إليه وطلقوا من عند بيتك انه يعني عند بيتك بيت عند ما نتنصف زابوت عليك لكن ابراهيم نو بزيه ملك قبضوت سجرس من الدنيا رقع لأوك شرشان له يا الله كإبراهيم كإسماعيل لجوك أسرتو قبضو شرسو قبضا الله سبحانه وتعالى الله أززو سولي جن تتارا ولزي بيت من تو حج اللي أدرك يا الله ايه مايكروفون إلا بزان زمن وكبر الصوت إلا يوتيوب إلا ونبوت عليك أردن نمسر عادلك በምን አድርጌ ነው ይህን ሰው ልጆችን ይህን ድምፅ ደካማ ድምፅ የሚደርሰው ብሎ ስል ያ ኢብራሂም ያንተ ስራ ጥሪውን ማድረስ ነው፣ ጥሪውን ማድረግ ነው፣ ማድረሱ በእኛ ላይ ነው አለ አላህ ስብሐነሁ ወተዓላ። ከዛ ኢብራሂም ምን አለ አላህ ወአድን ፊነስ ቢልሐጅ የእቱከ ሪጃለን ወዓላ ኩሊ ዳሚር በእግር በፈረስ ይመጣሉ ኩሊ ፈጅን ዓሚል ከየአቅጣጫው ከግራ ከቀኝ ከሰሜን ከደቡብ ከምስራቅ ከምዕራብ ኩሊ ፈጅን ዓሚል ይመጣሉ። ሐጅ እኮ አዛይ ብሎ አንድ ዓለም ላይ ይህ እግዚአብሔር ሙስሊም አለ ብለህ የምታስብ እዛ ደቡብ አሜሪካ ጫፍ ድረስ ሊመጣ ታገኛለህ። አውሮፓ፣ ሰሜን አውሮፓ ጫፍ ድረስ፣ ደቡብ አፍሪካ ጫፍ ድረስ ሰው አለበት ተብሎ ከማይታሰበው ወይ ሙስሊም አለበት ተብሎ ከማይታሰበው ሰው ይመጣል። ይሄ ነው የእቲና ሚን ኩል ፈጅ ሀዘል በይት። ነቢያቶች ሐጅ አድርጓል። ሁሉም ነቢያቶች ከጥቂት ነቢያቶች በስተቀር ነቢያችን ዓለይሂ ሰላቱ ወሰላም ሐጅ አድርጓል። ሐጀተል ወዳዕ 23ኛ ዓመታቸው ላይ ሐጅ አደረጉ። ረሱል ዓለይሂ ሰላቱ ወሰላም ሰዎችንም አስተማሩ፣ እንዲህም አሉ፦ አዩሃ ናስ ኹዙ ዐኒ መናሲከኩም ለዐሊ ላ አልቃኩም በዕደ ዓሚ ሃዛ። የሐጅ ሥርዓታችሁን ተቀበሉ፣ ተማሩ፣ ከኔ ውሰዱ፣ ምናልባት የሚቀጥሉ ዓመት ላታገኙ ትችላላችኋል። ረሱል ዓለይሂ ሰላቱ ወሰላም ይሻራ እንዳሉትም ተመልሰው ጥቂት ወራት በኋላ ነው ኢለ ረፊቅ ልዓላ ይሉት ረሱል ዓለይሂ ሰላም ላይኛው ዓለም የተጓዙት። አዩሃል አሕባ አሁን ያለነው ሐጅ ወር ውስጥ ነው ያለነው። ባዕደ ረመዳን ሙባሸረተን ተእቲ አሽሁሩል ሐጅ የሐጅ ወራቶች ናቸው የሚመጡት። ሐጅ ስናስብ ለምን እንደምናስብ ማወቅ መቻል አለብን። የት ነው የምንሄደው? ለምንድን ነው የምንሄደው? ምን መሰረት አለው ብለን ማወቅ መቻል አለብን። በሰው ልጅ ታሪክ ውስጥ የመጀመሪያ የሰው ልጅ አምልኮት ቦታ የሆነው ቤት ይሄ ነው። አንዳንድ ምዕራባውያን ኦሪንታሊስቶች ሳይቀሩ በዚህ በቀይ ባህር ዳርቻ አካባቢ ቅርብ በሆነ ቦታ ላይ ጥንታዊ አምልኮት ስፍራ አለ ብሎ ታሪክን ይናገራሉ። አፋቸው ስለሚይዛቸው ካዕባ ማለት ቤቱላህ አልሐራም ማለት ስለሚይዛቸው ሐጅ ብሎ ማለት ከሩክኑ ምን አርካን ዲን ከዲን አልእስላም ከእስልምና አምስቱ ሩክኖች ውስጥ አንዱ ነው። ሐጅ ፋይዳው በግለሰብ ደረጃ አላህ ስብሐነሁ ወተዓላ ወንጀሉን ያብስለታል። አላህ ሪዝቁን ያሰፋለታል። ፊል ሐዲስ ሰሒህ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አዩሃ ናስ ታቢዑ በይነ ልሐጅ ወልዑምራ ፈኢንሃ ተንፉኹ ልፈቅረ ከማ የንፉኹ ናሩ ኸበተ ልሐዲስ። ሐጅና ዑምራን አከታትሉ አሉ ረሱል ዐለይሂ ሰላቱ ወሰላም። ለምን? ድህነትን ልክ እሳት የብረትን ዝገት እንደሚያነሳ
ፍቅርን ታባረራለች አሉ ረሱል አለይሂ ሰላቱ ወሰላም። ሙጀረድ ወክሩት ጀርቡ ሐጅን አከታተላችሁ አንዴ ማድረግ ዋጅብ ነው። አቅሙ ያለው ሰው አቅም ሲባል ፎከስ እስክትገነባ አይደለም፣ ፎከስ ግን ገነባ አይደለም አቅም ብሎ ማለት አይኔ መኖሪያ ቤት ሳይኖረኝ እንዴት ሐጅ እሄዳለሁ? አይሁን አለይክ አይባልም፣ ይሄ ነውር ነው። መን ስተጣዐ ኢለይ ሰቢላ ማለት አንተን አድርሶ የሚመልስ ስንቅ እስካለ ድረስ እስክትመጣ አንተ ቤተሰቦች የሚበሉት የሚጠጡት እስካለ ድረስ ወጅቦብሃል። በገንዘብ በይህን ያክል ሚሊዮን ካዝና ወይም ባንክ ውስጥ ያለው አልተባለ፣ ያው የኢማን ጉለት እንጂ ቤቱ ይናፍቃል። አወል መንበር ሰው ልጅ ትንሽዬ ኢማን ያለው ሰው ሂዶ ካዕባን ሲያይ በአይኑ እንባው መቆጣጠር አይችልም። ሰዎች እኮ 20 ዓመት 30 ዓመት 40 ዓመት ይቋጥራሉ፣ ይሰበስባሉ፣ ይቆጥባሉ የአላህን ቤት ለማያስሩ። በየጊዜው ትሰማላችሁ አይደል? ከተለያየ ሀገራት ገንዘብ ለመሰብሰብ ረዥም ዕድሜ የወሰደባቸው ሐጅ ለማድረግ ብሎ ትንሽ ነገር። አንዳንዱ ጎረምሳ፣ አንዳንዱ መካከለኛ ዕድሜ ላይ ያለው ሰው፣ አንዳንዱ ከፍ ያለም ሰው የተለያየ ሰበብ ለመደርደር ይሞክራል ሐጅ ለማድረግ። ያደርድር፣ አይጠቅምም። ከአላህ ምን ትደብቃለህ? አላህ እኮ የኪስህንም የባንክህንም በንብረት ላይ ያለህንም ሁሉንም አላህ ሱብሓነሁ ወተዓላ ያውቃል። የአላህን ቤት መጎብኘት ነቢዩ ዓለይሂ ሰላቱ ወሰላም የረገጡትን ምድር መርገጥ፣ ነቢያቶች የረገጡትን ምድር ለመርገጥ እንዴት ዳዕዋ ይደረግልናል? እንዴት ተርሂብ ይደረግልናል? ያው አለማወቅ ጀህሉ አለ፣ አናቀው። ነቢዩ ዓለይሂ ሰላቱ ወሰላም ሐጅ አደረጉ። ሂዶ ጀበሉ ራሕማ ፊታቸውን ወደ ጀበሉ ራሕማ ማዙሩ አረፋ ላይ ቆሙ፣ ዳዕዋም አደረጉ። አዩሃ ናስ إن الله حرم عليكم دماءكم وأموالكم وأعراضكم كحرمة يومكم هذا في شهركم هذا في بلدكم هذا. ألا سموا وجال رسول عليه الصلاة والسلام سوريتو تشوي الله سبرساكتو يانداتشون دم بللن ياتشولا إرن حرام أدركوال يانداتشون قنزب بللن ياتشولا حرام أدركوال يانداتشون ياتشون كبر بللن ياولا حرام أدركوال يانداتشون سو دم ያንድን ሰው ገንዘብ ያንድን ሰው ክብር መንካት ሐራም ነው። ልክ እንደ ዛሬዋ ዕለት እንደ ዛሬዋ ወር እንዳለንባት ምድር አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ምድር የተከበረ ምድር ነው። በተለይ የሐረም ክልል ደም የማይፈስበት ዛፍ የማይቆረጥበት አዋፍት እንስሳት የማይታደሉበት የማይደነግጡበት ቦታ ነው። ወአምነን ነው ያለው አላህ ሱብሓነሁ ወተዓላ። ወኢዝ ጀዐልና አልበይተ መዛበተን ሊንናሲ ወአምና ወተኸዙ ሚን መቃሚ ኢብራሂም ሙሰላ። بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا واستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله أصلي وسلم على رسول الله وعلى آله وأصحابه ومن والاه. أما بعد عباد الله، الله سبحانه وتعالى كبيت السجل سو مثابة للناس سوت يمملا لسبت سوت من أفقوت አንዴ ከሚያደርገው ሰው የበለጠ ሸውቁ ጉጉቱ ፍቅሩ ያለው ምናልባት 10ኛ 20ኛ 60ኛ 50ኛ የሚያደርገው ሰው ላይ ነው። በመሰው በህልም ቁጥር ናፍቆቱ አይወጣም። በይቱን ባየ ቁጥር ፍቅሩ የበለጠ እየጨመረ ነው የሚሄደው። ሱብሓነከ ያ ረብ። ምናልባት ሐጅ በአመት ሁለት በሆነ ትላለ፣ ዑምራ አለ በየጊዜው። አላህ አቅሙን የሰጣቸው አላህ የወፈቃቸው ሰዎች በየጊዜው ዑምራ ይሄዳሉ። ግን በህልም ቁጥር ፍቅሩ ናፍቆቱ ሀይባው ክብሩ ይጨምራል። ያልነየታችሁ ሰዎችም ነይቱ። የነየታችሁ ሰዎች ደግሞ ዱዓ አድርጉ። ላልነየቱት ለራሳችሁም ዱዓ አድርጉ። የንያችሁን አላህ ሱብሓነሁ ወተዓላ እስከ መጨረሻ እንዲያደርግላችሁ። ሐጅ እኮ ትልቅ ነገር ነው። ወንጀል የምታበስበት ሙስሊሙማ ራሱን በትክክል የሚያይበት ሀብትን እርግፍ አድርገህ ጥለህ ስልጣንህን ጥለህ ሰው አንድ አይነት ልብስ የሚለብስበት መኩራራት ልኩራራ ብትል ማትኩራራበት የአንተ ሱፍ ከቻይና መጥቶ የኔ ኢትዮጵያ ላይ ቢሰራ ወይ የኔ ከቱርክ መጥቶ የአንተ ከቻይና ቢመጣ የለም። የምትይዘው መኪና የለም። የተለየ የምትለብሰው ጫማ የለም። ምንም ሀብታሙ ከድሃው፣ መሪው ከተመሪ፣ ጥቁሩ ከነጩ፣ አጭሩ ከረዥሙ፣ ወፍራሙ ከቀጭኑ፣ ሁሉም እኩል በአንድ ቦታ ላይ አንድ አይነት ልብስ ለብሶ በአንድ ሜዳ ላይ የሚተኛበት ያ አላህ حينها تعرف يعني لو مناكو عظمة الله وقهره وجبروته يا الله نيال النت ينيا نسمة تنانس من اللون الزايد تايا حينها نستذكر يوم الحساب
يوم الوقوف أمام الله عز وجل يعني من الناس تاوسوا الله فيك من قوم بتنات وانتونوا سوا عند الإدالة الله فيك من قوم بتنات يا جوالي كبارنا إيه مرد راجع بلبسوا تقولوا من لبس عدن يعني تنكم من دنم حفاة عواتا عما يلي نفس يلن يعني آخرا يستوسنا لك حجنا يستوسنا يا مارتين قبل يستوسنا كفن اللبسو من دمن بس مالتهم حيث سرعت بلو مالت كفن من دمن بس مالتهم كتاج من انت قرات بنت كلا يوم انت قرات بنت لبس اللبس على عندين قبل الناس توسنا يدنا أبو كتاج لك النسان والله ولا الله سبحانه وتعالى لذلك عرب من نادر وتقلاج جمران يدنيا تنش النت من المال بوما يقبانا لزاوة عليه اسلام علو انما ما جنت على من كفاوي يلا إله إلا الله أنت سسر الزابط علي أن نور والا قام قال لك بابا عنده إنجليزينيا عنده تشاينيا عنده لاتينيا عنده أفريقيا يلا هاي قام قال ثابت أن تسوف لانجيج بيشو تجي قطن قام قال الزابط علي نكران لكن إني عندك بابا لك بمن السلام عليكم ورحمة الله وبركاته بس إني بابا لك بصلاة إني بابا لك بدعاء إني بابا لك بقبل إنك إنك بابالن عرفا بمقوم إنك بابالن مزدلفا بما أدري إنك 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 بابالن بل بمن أعرف كنوش إنك بابالن شو مشاعر أجن يوسف سميت أجن تيلي فاز أجن إنك هكرا يقام قام بابا وات يدت عن جدته إيه قام قام على قوم دلوا ألفا إيه من نان دلوا ألفا يوانا نجيب نرسم دلوا ألفا تك بابالن إن هذه أمتكم أمة واحدة المال بتكبار من قلة سبته زاري بعندك كباب يعني بجمع يقلة سماري بعلم لا يلبس وجهه بحج بحرفة مدر بمزدلفة بمنا بكعبة بواف زاي يعني ناس عايزين زاي الله يوفقك الله يسدد الله يسدد الله سبحانه وتعالى حج كفادي يوري تلا يبشر وجه يسوم يمين تقرؤون الله إنسانا الله لا يتوسوتني أجر الله أجمع يا لا يتوسوتني اليوم بقلوات جهد الله أجمع كل نجر الله سبحانه وتعالى أجر الله أجمع على صلى وسلم على من أمركم الله بالصلاة والسلام عليه قال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وارض اللهم عن أصحاب نبيك محمد وعنا معه بعفوك وكرمك يا أكرم الأكرمين اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين اللهم وفقنا لزيارة بيتك الحرام اللهم وفقنا لحج بيتك الحرام اللهم وفقنا لحج بيتك الحرام اللهم وفق كل من نوى حج بيتك الحرام اللهم وفقهم إلى ما فيه رضاك اللهم يسر لهم طريقهم اللهم أهون عليهم مصائب السفر يا رب العالمين ربنا عليك توكلنا وإليك أنبنا وإليك المصير عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون